ቶፕ ቴን ስልኮች ይዤላችሁ መጥቻለሁ። 10 ምርጥ ምርጥ ስልኮች ዋጋቸው ውድ ያልሆኑ ስልኮች ይዤላችሁ መጥቻለሁ። ለኢትዮጵያውያን የሚሆኑ ማህበራዊ ሚዲያ ለሚጠቀም ሰው የሚሆኑ ስልኮች ናቸው። የአስረኛው ሳምሰንግ ጋላክሲ A20S ባለ 3 ካሜራ አሻራ አለው። ከታች ድምጽ ስፒከሩ ከታች ነው። ቻርጀር ቦታ ከታች ነው። ማስነሻው በቀኝ በኩል ነው። ሲም ቦታ በግራ በኩል ነው። ድምጽ መቀነሻ መጨመሪያ በግራ በኩል ነው። ሁለት ሲም ካርድ ይወስዳል። ተጨማሪ ሚሞሪ ይወስዳል። ሰልፊ ካሜራ መሀል ላይ ነው። እንደምታዩት ባትሪ 4500 ነው። 32 ጂቢ ራም 3 ነው። ይህ ስልክ ዋጋው 9500 ብር ነው። ዘጠነኛ ሳምሰንግ ጋላክሲ ኤም 12 128 ጂቢ ራም 6 ነው። ባለ 4 ካሜራ ነው። ሰልፊ ካሜራ መሀል ላይ ነው። እንደምታዩት አሻራ ማስነሻው ላይ ነው። ማስነሻው በቀኝ በኩል ነው። ጀርባው ከለሩ ሰማያዊ ነው። ጥቁርም አለ፣ በነጭም አለ፣ አረንጓዴ ውሃ ሰማያዊም አለ። እንደምታዩት 128 ጂቢ ራም 6 ነው። ባትሪ 6000 ነው። ባለ 4 ካሜራ ነው። ፍሌሽ አለው። አሻራው በቀኝ በኩል ነው። ማስነሻ በቀኝ በኩል ነው። ባለ 2 ሲም ካርድ ነው። ከታች ስፒከሩ ከታች ነው። ኤርፎን ቦታው ከታች ነው። አሻራ በቀኝ በኩል ነው። ማስነሻው ላይ ድምጽ መስጫ መቀነሻ በቀኝ በኩል ነው። ይሄ ስልክ ዋጋው 14500 ብር ነው። ባለ 2 ሲም ካርድ ነው። ተጨማሪ ሚሞሪ ይወስዳል። ሰልፊው እንደምታዩት መሀል ላይ ነው። ሳምሰንግ ጋላክሲ ኤም 12 ባትሪ 6000 ስቶሬጅ 128 ጂቢ ራም 6 ስምንተኛ ሳምሰንግ ጋላክሲ ኤ 13 ነው። 128 ጂቢ ራም 4 ነው። እንደምታዩት ባለ 4 ካሜራ ነው። ይህ ስልክ በነገራችን ላይ ከኤም 32 5G ጋር ይመሳሰላል። ሁሉም ነገሩ የዛ ይሆነዋል። ባለ 4 ካሜራ ነው። ፍሌሽ አለው። አሻራ የዚህም ማስነሻው ላይ ነው። አሻራው ማስነሻው ላይ ነው። ሰልፊ ካሜራ መሀል ላይ ናት። መሀል ላይ ናት ሰልፊ ካሜራ። እንደምታዩት ቻርጅ ቦታ ከታች ነው። በቀኝ በኩል አሻራው አለው። ድምጽ መስጫ መቀነሻ በቀኝ በኩል ነው። የዚህ ስልክ ዋጋ 15000 ብር ነው። እንደምታዩት 128 ጂቢ ባትሪ 5000 ነው። ባትሪ 5000 ነው። 5000 ሚሊ አምፐር ነው። 128 ጂቢ ራም 6 ራም 4 ነው። 32 ጂቢም አለ መጥቷል። ሰባተኛ ኤ 51 128 ጂቢ ራም 6 ነው ይዤላችሁ የመጣሁት። የዚህ ስልክ ዋጋ 16500 ብር ነው። እንደምታዩት ባለ 4 ካሜራ ነው። አሻራ ፍሌሽ ጋር አምስተኛ ፍሌሽ አለው። ሰልፊ ካሜራ መሀል ላይ ነው። ቻርጅ ቦታ፣ ስፒከር፣ ኤርፎን ቦታው ከታች ነው። ማስነሻ፣ ድምጽ መቀነሻ፣ መጨመሪያ በቀኝ በኩል ነው። እንደምታዩት ጋላክሲ ኤ 51 ባትሪ 4000 ነው። 128 ጂቢ ራም 6 ነው። እንደምታዩት ይሄ ስልክ ከለሩ ይሄን ይመስላል። በሲልቨር ከለርም አለ፣ በነጭም አለ፣ በጥቁርም አለ። ስድስተኛ ሳምሰንግ ጋላክሲ ኤም 32 4G ነው። ባለ 4 ካሜራ ነው። አሻራ አለው። አሻራው ማስነሻው ላይ ነው። ኤ 51 አሻራው ስክሪን ላይ ነው። ይሄ አሻራው ደግሞ ማስነሻው ላይ ነው። እንደምታዩት ኤም 12 ጋር ተመሳሳይ ነው። ይሄ ግን እንደምታዩት ባለ 4 ካሜራ ነው። ፍሌሽ አለው። ከታች በኩል ስፒከሩ ከታች ነው። እንደምታዩት ኤርፎን ቦታ ከታች ነው። በቀኝ በኩል ማስነሻው ጋር ነው አሻራው። ድምጽ መስጫ መቀነሻ በቀኝ በኩል ነው። ከላይ በኩል ማይክ አንድ ሽንቁር አለችው። ሁለት ሲም ካርድ ይወስዳል። ተጨማሪ ሚሞሪ ይወስዳል። የዚህ ስልክ ዋጋ 17000 ብር ነው። እንደምታዩት ከለሩ ሰማያዊ ነው። 128 ጂቢ ኤም 32 4G ነው። 128 ጂቢ ነው። ራም 6 ነው። እሺ፣ አምስተኛ ሳምሰንግ ጋላክሲ ኤም 32 5G 128 ጂቢ ራም 6 ነው። ይሄ ባትሪው 6000 ነው። ኤም 32 4G ባትሪው 5000 ነው።
ይሄ 5G ሁሉም ነገሩ ተመሳሳይ ነው ከ4G ጋር። ከታች በኩል ነው የሚለያየው ካሜራ አቀማመጡ ነው። ይሄም አንድ ሲም ካርድ አንድ ሚሞሪ ነው የሚወስደው። አንድ ሲም ካርድ አንድ ሚሞሪ ነው የሚወስደው። እንደምታዩት ሰልፊ ካሜራ መሀል ላይ ነው። አሻራ ይሄም ማስነሻ ፓወር በተኑ ላይ ነው። ካሜራ ባለ አራት ካሜራ ነው፣ ግን አቀማመጡ ከኤም 32 ፎርጂ ጋር ይለያያል። ይሄ እንደምታዩት የተደረደሩ ናቸው። ኤም 32 ግን አራት ቦታ ነው ያሉት። እንደምታዩት ይሄ ባትሪ 128 ጂቢ ራም 6 ነው። የዚህ ዋጋ 18500 ብር ነው። አራተኛ ሳምሰንግ ጋላክሲ A52 4G 128 ጂቢ ራም 8 ነው። እንደምታዩት ስልኩ ይሄን ይመስላል። ስፒዱ 5.76 ፐር ሰከንድ ነው የሚሰራው። ኔትወርኩ ባለ አራት ካሜራ ነው። ከታች በኩል ጃክ 2021 ምርት ነው። በቀኝ በኩል ለማስነሻውና ድምጽ መስጫ መቀነሻ። ክብደቱ 189 ግራም ነው። ባለ አራት ካሜራ ነው። የኋላ ባለ ሲንግል ሲም ነው። ከሚሞሪ ጋር ሚሞሪ ተጨማሪ ይወስዳል። ሰልፊ ካሜራ መሀል ላይ ነው። ባትሪ 4500 ነው። አንድሮይድ 11 ነው፣ ወደ 12 አፕግሬድ ይደረጋል። እንደገና ሳምሰንግ ጋላክሲ 52 4G ካሜራ 54 ሜጋፒክስል ነው ሜን ካሜራ። እንደገና ሰልፊ 32 ሜጋፒክስል ነው። የዚህ ስልክ ዋጋ 24000 ብር ነው። ነምበር 3 ሶስተኛ ሳምሰንግ ጋላክሲ A73 5G ነው። እንደምታዩት ይሄም ባለ አራት ካሜራ ነው። ከለሩ ሲልቨር ከለር ነው። ይሄ 5.76 ሜትር ፐር ሰከንድ ነው፣ ሜጋባይት ፐር ሰከንድ ነው ኔትወርክ የሚሰራው። ባለ አራት ካሜራ ነው። 2022 ምርት ነው። ማርች 17 ነው። ባለ አንድ ሲም ካርድ ነው። እንደምታዩት ከታች በኩል ማይክ ስፒከር አለው። እንትን ከታች በኩል ነው። ሳይዝ 6.7 ኢንች ነው የስክሪን ስፋት። በቀኝ በኩል ነው ድምጽ መስጫ መቀነሻ። አንድሮይድ 12 ነው። ስልኩ ከላይ በኩል ሲም ካርድ ይወስዳል። ስናፕ ድራገን ኳልከም ነው፣ ቺፕሴቱ ኳልከም ነው። እንደገና ካሜራ 108 ሜጋፒክስል ነው። እንደገና 13 ሜጋፒክስል፣ 5 ሜጋፒክስል፣ 5 ሜጋፒክስል ተጨማሪ ያለው 108 ሜጋፒክስል ነው ዋናው። ሰልፊ 32 ሜጋፒክስል ነው የሚቀርጸው። በጣም ቆንጆ የሆነ ስልክ ነው። ባትሪ 5000 ነው። ባትሪ 5000 ነው ባትሪው። ይሄ ስልክ ባለ አራት ካሜራ ነው። በዶላር 427 ዶላር ነው በእኛ እየተሸጠበት ያለው ዋጋ። ከ38000 እስከ 42000 እየተሸጠ ነው ያለው። ሁለተኛ ደረጃ የሰጠሁት ሳምሰንግ ጋላክሲ S10 ነው። 2000 S10 5G ነው። 2019 ፌብሩዋሪ ነው ምርቱ። ባለ አንድ ሲም ካርድ ነው። እንደምታዩት 5G ይሰራል። 6.7 ኢንች ነው የስክሪኑ ስፋት። ጀርባው ከለር በተለያየ አይነት ከለር አለ፣ ሲልቨር አለ። እንደገና ዲስፕሌይ ዳይናሚክ አሞሌድ ነው። ካሜራ ባለ አራት ካሜራ ነው። እንደገና ዋተር ሪስታንት ተገጥሞለታል። 30 ደቂቃ ውሃ ውስጥ ቢቀመጥ ምንም አይደለም። ማስነሻ ፓወር በተኑ በግራ በኩል ነው። አንድሮይድ 9 ነው። ወደ 12 አፕግሬድ ማድረግ ይቻላል፣ ማሻሻል። ከታች በኩል ነው ስፒከሩ፣ ቻርጅ ቦታ፣ ኤርፎኑ ቺፕሴት X1 88 20 ነው። ሲም ቦታ ከላይ ይወስዳል። ካሜራ 12 ሜጋፒክስል 12 ሜጋፒክስል እንደገና 16 ሜጋፒክስል ይቀርጻል። ሰልፊ 10 ሜጋፒክስል ነው የሚቀርጸው። ባትሪ 4500 ነው። የዚህ ስልክ ዋጋ ሳምሰንግ ጋላክሲ S10 5G 26500 ብር ነው። በዶላር 262 ዶላር ነው። ነምበር ቴን አንደኛ ብያያዝኩት ደግሞ ሳምሰንግ ጋላክሲ ኖት 10 ፕላስ ነው። 256 ጂቢ ነው። ራም 12 ነው። ይሄ ዋጋ ውድ አይደለም። ሳምሰንግ ጋላክሲ ኖት 10 ፕላስ 5G በጣም ቆንጆ የሆነ ስልክ ነው። ኔትወርክ ያው 5.76 ሜጋባይት ፐር ሰከንድ ነው ኔትወርክ የሚሰራው። ባለ 3 ባለ 4 ካሜራ ነው። 2019 ሞዴል ነው። እስክርቢቶ ከታች በኩል አለው። በዶላር 375 ዶላር ነው። ከታች በኩል ከላይ በኩል ደግሞ ሲም ቦታ ከላይ ነው። ስፒከር ተጨማሪ አለው። ከታች በኩል ነው ዋናው ስፒከሩ። በቀኝ በኩል ማስነሻ አለው። እንደገና ድምጽ መስጫ መቀነሻ በቀኝ በኩል ነው። ሰልፊ መሀል ላይ ነው። ዋተር ሬዚስታንት ተገጥሞለታል። ለ30 ደቂቃ ውሃ ውስጥ ቢገባ ምንም አይሆንም። ስክሪን ዳይናሚክ አሞሌድ ነው። ኤችዲአር ስክሪን 6.8 ኢንች ነው የስክሪኑ ስፋት።
ሰልፊ መሃል ላይ ነው። አንድሮይድ 9 ነው። አፕግሬድ ማሻሻል ወደ 12 ማሻሻል ይቻላል። ቺፕሴት 98 25 ነው። ስናፕ ድራገን እንደገና ካሜራ 12 ሜጋፒክስል ነው። እንደገና 12 ሜጋፒክስል እንደገና 16 ሜጋፒክስል ሰልፊ ካሜራ የሚቀርጸው 10 ሜጋፒክስል ነው። የስልኩ ባትሪ 4300 ነው። የዚህ ስልክ ዋጋ እየተሸጠበት ያለበት ዋጋ 34000 ብር ነው። እንደምታዩት ስልኩ ጽድት ያለ ነው። ከለሩ ያው እንደምታዩት የዚህ አይነት ከለር ነው። የዛሬ እንግዲህ ይህን ይመስላል። እንደተመቻችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው። ላይክ ላይክ ያደረጋችሁ ቪዲዮን ተከታተሉ።